ሰላም ዲናቸው ዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ። ያው እንደሚታወቀው በዚህ ቻናል ላይ ጤናማና እንደዚህም ጥሩ ጣዕም ያላቸው ምግቦችን እንደማበስል ይታወቃል። ዛሬ ደግሞ ይዤላችሁ የቀረብኩት ወይ የምናየው የክሪም ቺዝን አዘገጃጀት ነው። ክሪም ቺዝን ለመስራት የሚያስፈልጉን ግብአቶች ውስጥ 1.5 ሊትር ወተት እንዲሁም 3 የሾርባ ማንኪያ የሚያህል አቺቶ ነው። እነዚህ ነገሮች ካዘጋጀን በኋላ ወደ አሰራሩ ነው የምናልፈው። ነገር ግን ማነው መፍጫ ያስፈልገናል ወይ ደግሞ ፉድ ፕሮሰሰር ያስፈልገናል። ይሄንን ሰርተን ካወጣን በኋላ በፉድ ፕሮሰሰር መፍጨታችን የግድ ስለሆነ መፍጫ እንድታዘጋጁ ላለሁ። ወደ አሰራሩ ከማለፌ በፊት ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን በመጫን በየጊዜው መለቃቸውን ቪዲዮዎች ፈጥነው ያገኙ። ወደ አሰራሩ እናልፋለን። እሳቴን ለኩሻለሁ። ያው እንደምታዩት ወተቱንም ጥጄዋለሁ። ወተቱ እስኪፈላ ድረስ ወይ ደግሞ ሞቅ እስኪል ድረስ እንጠብቃለን ማለት ነው። እስከዛ ድረስ ግን ትንሽ በማንኪያችን እንደዚህ ነካ ነካ ያያረግን በማማሲያ ወይ ባላችሁ ነገር እያማሰል ነው ትንሽ እስኪሞቅ ድረስ እንጠብቃለን ማለት ነው። እስከዛ ድረስ ለክሪም ቺዝ የተወሰነ ነገር ልበላችሁ። ክሪም ቺዝ በእንግሊዝ በ1754 ላይ የተገኘ ሲሆን በ18ኛው ክፍለ ዘመን ላይ በአሜሪካ በኒውዮርክ መመረት ጀመረ። ክሪም ቺዝ ለቺዝ ኬክ እንደዚሁም ለኬክ ማሳመሪያ፣ ለኩኪስ፣ በዳቦ ለመብላት፣ ለላዛኛ፣ በሰላጣና በተለያዩ መንገዶች ተሰርቶ ልንመገበው የምንችል የቺዝ አይነት ነው። አሰራሩን ያው የተከታተላችሁ አብረን እንሰራለን ማለት ነው። እሳታችንን ከለኮስን በኋላ ቅድም ለማለት እንደሞከርኩት ብዙም ሳይሆን ማሰል ነገር እናደርገዋለን። የላዛኛ ቪዲዮ ላይ የተጠቀምኩት ይሄንንና የሪኮታን ቺዝ ነው። የሪኮታን ቺዝ አዘጋጀት ከዚህ በፊት ሰርቻለሁ። እሱን ሰጀስት አደርጋችኋለሁ። እንዲሁም ላዛኛ ያዘጋጀውበትን መንገድ የሱንም ቪዲዮ ከላይ በኩል ሰጀስት አደርጋችኋለሁ። እዛ ላይ ገብታችሁ ስለ ሪኮታም ወይ ደግሞ ላዛኛን ለማዘጋጀት እነዚህ ሁለት ቺዞችና አንድ ሞዘሬላ ቺዝ ያስፈልገናል። ሞዘሬላ ቺዝ ከዚህ በፊት የሰራሁት ቪዲዮ አለ። እሱን ሰጀስት አደርጋችኋለሁ። እዛ ላይ ሄዳችሁ መመልከት ትችላላችሁ። ሙሉ አሰራሩ እዛ ላይ አለ። ይሄኛውን ግን የምናዘጋጀው ክሬም ቺዝ ነው። ያው ይሄ ቺዝ ላዛኛ በምንሰራበት ጊዜ በየመሃሉ በቂጣው መሃል ቀመመን በመጀመሪያ ለብሰው የቺዝ አይነት ነው። ላዛኛ መስራት ከፈለጋችሁ ቂጣውም እንዴት እንደሚዘጋጅ የሰራውበት ቪዲዮ አለ። እሱ ላይ መከታተል ትችላላችሁ። ሁሉ ነገር በቤት ያዘጋጅቼ ነው የምሰራው። ሙሉ ቪዲዮቹን ሰጀስት አደርጋችኋለሁ። እዛ ላይ መከታተል ትችላላችሁ ማለት ነው። ወተቱ ያው በተመሳሳይ መልኩ ፓስቸራይዝድ የሆነ መሆን የለበትም። ሳልጠቅስ እንዳላልፈ ብዬ ነው። ሙሉ ፋት ያለው ወይ ደግሞ ፓስቸራይዝድ ያልሆነ ወተት ነው የሚያስፈልገን ማለት ነው። ልክ እንደ ሌሎች የቺዝ አዘገጃጀት ብዙ መፍላት የለበትም። ሙቀቱንም እንዴት እንደምንለካው ታውቃላችሁ። ጣታችንን መሃሉ ላይ በማስገባት ጣታችን ውስጥ ሙቀቱን መቋቋም እስኪያቅተን ያህል ነው መሞቅ ያለበት። እናንተ መጠን ማሳደግ ወይ ደግሞ በብዙ መጠን ማዘጋጀት ከፈለጋችሁ ያው የነገርኳችሁን መጠኖች ደብል ማድረግ ወይ ደግሞ ማባዛት ነው። እኔ ያዘጋጁት እዚህ ጋር ቅድም ተናግሬያለሁ። 1.5 ሊትር ወተትና 3 የሾርባ ማንኪያ የሚያህል አቺቶ ነው። እናንተ ብዙ ማዘጋጀት ከፈለጋችሁ ይሄንን መጠን ደብል ወይ ደግሞ እየደመራችሁ ማዘጋጀት ትችላላችሁ ማለት ነው። አንድ ሾርባ ማንኪያ ያህል ያረጋችሁ ማማሰል። አሁንም አንድ ሾርባ ማንኪያ ያህል አረጋለሁ።
ኬክ የምትሰሩ ሰዎች ይሄ ክሪም ቺዝ በጣም ይሄን አዘገጃጀት ወይ ደግሞ በእንደዚህ መልኩ ቤታችሁ ብታዘጋጁት የምመክራችሁ ነገር ነው። በጣም ቀላል ነው። እንደዚሁም የምታገኙት የቺዝ መጠን ጣዕሙ በጣም ቆንጆ ነው። ያው የምታገኙት መጠን በእርግጥ በወተታችሁ ጥራት ይወሰናል። ነገር ግን ቆንጆ ጣዕም ራሳችሁ እንደምትፈልጉት ይሄንን በኋላ ላይ አሁን ስለምንቀመመው ራሳችሁ እንደምትፈልጉት ቀመማችሁ ማዘጋጀት የምትችሉበት ሁኔታ ነው ያለው ቤት ውስጥ ሲሆን ለዚህ ኬክ የምትሰሩ ሰዎች ቤታችሁ ብታዘጋጁት ብዬ እመክራችኋለሁ። እንደዚህ ቀስ እያለን እናማስለዋለን። አያችሁት ቺዙ ለብቻው ሲወጣ። አሁን ይሄንን ምንድነው የምናደርገው? በማጥለያችን እናጠለዋለን። ቀስ ብለን ወደ ማጥለያችን እናጠለዋለን ማለት ነው። እንደዚህ ቀሎ ለ15 ደቂቃ ያህል ውሃው እስኪንጠፈጠፍ እንጠብቀውና ወደ ፉድ ፕሮሰሰራችን አስገብተን እንፈጫዋለን ማለት ነው። ከ15 ደቂቃ በኋላ እንገናኝ። እሺ ከ15 ደቂቃ በኋላ ይሄን ይመስላል። ብዙ ያላጠነፈፍኩት ውሃ እንዲኖረው ስለፈለኩኝ ነው። ማለትም ሌላ ውሃ ከምታደርጉበት የራሱ ውሃ ሲኖረው በጣም የመለስለስ ወይ ደግሞ ስሙዝ የመሆን ባህሪ ይኖራል። ፉድ ፕሮሰሰሪ ላይ አረጋዋለሁ ቺዙን። በዚህ ስቴጅ ላይ ነው ማድረግ የምትችሉት የምትፈልጉትን ቅመሞች የተለያዩ ነገሮች ማድረግ የምትችሉት። ጨዋር እናረጋለን። በዚህ ስቴጅ ላይ የምትፈልጉትን ኸርቦች ቅመሞች አርጋችሁ መቀመም ትችላላችሁ። ወደ መፍጨቱ እናልፋለን ማለት ነው። አያችሁት እንዴት ስሙዝ እንደሆነ? አያችሁት? አያችሁት? በዚህ መልኩ ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። ይሄን ይመስላል የክሪም ቺዝ አዘገጃጀት። በጣም አመሰግናለሁኝ። ቻናሌን ሰብስክራይብ እንደዚህ የደወል ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮዎች ፈጥነው ያገኙ። አመሰግናለሁ። ቻው።